እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባረክ። እንግዲህ ባለፈው ሳምንት ሉቃስ 15ን እያየን ነው። ዛሬም የምናየው ሉቃስ 15ን ነው። ስለ ጠፋው በግ ነበር ባለፈው የተነጋገርነው። እና የጠፋ በግ እንፈልግ በዛውም ደሞ ተባብለን ነበር። ሆምወርኮቻችሁ ምን ያህሎቻችሁ እንደሰራችሁ አላውቅም። መደወል፣ ማግኘት፣ ሰዎችን ማበረታታት አስፈልጊ እንደሆነ ተነጋግረናል። መጽሐፍ ቅዱስ እንደዚህ ይላል፣ ኃጢያተኛው ከመሄድበት መንገድ ተመለስ ባትለው እና ቢጠፋ ደሙን ካንተ እፈልጋለሁ ይላል። ይሁን ሰውየው ነው ያበላሽያል። እየጠፋ ያለው ሰውየው ግን ዝም ስላልከው እጠይቃለሁ ይላል። ግን ነግረኸው በዛ መንገድ ያዋጣኛል ብሎ ቢሄድ ደሙ በራሱ ላይ ነው ይላል። መቼም ከደም ለማምለጥ ብለንም ብቻ አይደለም፣ የሰዎች መዳን የከበረ ነገር በእግዚአብሔር መንግስት ውስጥ እንኳን ታላቅ ደስታን የሚያመጣ ከሆነ እኛ ደግሞ ይሄንን ማድረግ አለብን ብለናል። እርግጠኛ ነኝ ብዙዎቻችሁ ግን ለመደወል እንደሞከራችሁ አስባለሁ። ዛሬም በልባችሁ ይሄን ነገር እንድታኖሩ በልባችሁ የመጣው ማንኛውም ሰው ጋር ባክስላይደር ሊሆን ይችላል፣ ማለት ጌታን ድሮ የሚያመልክ ሊሆን ይችላል፣ ወይም ደግሞ እስከ ጨርሱ ማያቅ ሊሆን ይችላል። ግን ደውላችሁ ቢያንስ ለአንድ ሰው መንገር መቻል አለባችሁ። እስቲ አሜን በሉ። በቃ መንገር አለብን። ይሄ የክርስትና ግዴታ። ደውለን ልዩ ተአምር እንድንነግር አያስፈልግም። ጥቅስ እያጣቀስ እንድንከራከር አያስፈልግም። ቸርች ና ብለን እንጋብዛለን። አሜን። ና በቃ ባለፈ ስነግራችሁ እንደነበረ ጋብዙት። እዚህ መጥቶ የእግዚአብሔርን ቃል ይስማ። ከዛ ውሳኔው የሱና የጌታ ውጤቱ ይሆናል። እኛ እዛ ውስጥ ዲቴል መግባት አንችልም። እሺ፣ ምዕራፍ 15 ቁጥር 7 ላይ እንዲህ ይላል፣ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል አለ ይላል። እና የበጉ የጠፋው በግ ምሳሌ ይሄ ነው። ማሳሪያው የጠፋ ሰው ሲመለስ በሰማይ ታላቅ ደስታ እንደሚሆን በመላእክት ዘንድ ደስታ እንደሚሆን በሌላውም ክፍል ይናገራል። ይሄንን እንደገና አሁንም ለማጠናከር ሌላ ሁለተኛ ምሳሌ ይጀምራል። ቁጥር 8 ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችው ጊዜ ወዳጆቿና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቻለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል አለ። ይሄም ሁለተኛውም ምሳሌ ያንኑ የሚያጠናክር ነው። እዚህኛው ላይ ግን የበጉ ላይ በደንብ ያላየናቸው አንዳንድ ነጥቦች የሚታዩ አሉ። እዚህ የድሪሙ ላይ ስናይ ይሄ በነገራችን ላይ ድሪም የሚለው የብር ሳንቲም እንደማለት ነው። በኤንአይቪ ወይም በእንግሊዘኛው በሌሎቹ ሎስት ኮይን ነው የሚሉት፣ ወይም ሲልቨር ኮይንም የሚለው አንዳንድ ትርጉሞች አይቻለው። የብር ሳንቲሞች ናቸው፣ ወይም ሲልቨር የሆኑ ሳንቲሞች ናቸው። እና ውድ ናቸው። ድሮ አይ ቲንክ በጃንሆይ ዘመን ምናምንም የነበረው አንዳንድ ሳንቲሞች አይቻቃለው በእንትን ነው ሲልቨር ነበረ የሚጠቀሙት። እና ያቺ ሳንቲም ስትወድቅባት ዋጋ ያለው ነው፣ ብዙ ነገር ሊሰራ የሚችል ነገር ነው። ሲወድቅባት እንደ ተራቃ አልተወቹም፣ ምክንያቱም የመግዛት አቅም ያለው ነገር ነገ ስራ ሊሰራ የሚችል ነገር ነው። አልተወቹም። ይኸውላችሁ አንድን ነገር እንድትፈልጉት የሚያደርጋችሁ የነገሩ ቫልዩ ነው። ገባችሁ አለ? ለምሳሌ 5 ሳንቲም የሆነ ቦታ ቢጠፋባችሁ የምትፈልጉት ፍለጋ እና የጣት ቀለበታችሁ ወይም የአንገት ሀብል ቢጠፋባችሁ የምትፈልጉት ፍለጋ እንዳይነታል።
ለምን እዚህ ጋር ወደቀ መሰለኝ ብላችሁ አንዳንዴ እንደው ጎንበስ ብላችሁ ቀና ማለትም ስራ መስሏችሁ 5 ሳንቲም ቆሎ ተታችሁትም ልትሄዱ ትችላላችሁ። ምንም ካላችሁ ንብረት አንጻር መጥፋቱም መኖሩም ብዙ በህይወታችሁ ላይ የሚጨምረው ነገር የለም ብላችሁ ስለምታምኑ ብዙ ማትፈልጉትም። ግን የከበረ ከሆነ ለምሳሌ እንዳልኩት የጋብቻ ቀለበት ቢሆን ዋሌታችሁ ቢሆን ባለፈ ሳምንት ስንል እንደነበረ ቁልፍ ቢሆን በቃ የገባበት ግብተን ነው የምንፈልገው። እና እቺ ሴት ሌላ ያስደንቀኝ ምንድነው ሲጠፋባት ጠፋ ብላ አልተወቹም ለምፈልግ ተነስተለች። ደሞ ስትፈልግ የተጠቀመችው ነገሮች መብራት አብርታ ይላል ቤቷን ጠርጋ ይላል ይታክ በደንብ አድርጋ የገባበት እየገባች ነው እየፈለገች ያለችው። ስታስሰው እቃዎቹን ያዞረች አስቡ መብራት በርቶ በትክክል ያው መቼም መብራት አብርቶ የሚለውን እንደ ዛሬ ዛሬ ሄዳ ስዊች መብራት መጥፈት ከማረግ ብቻ እንዳታስቡ ገባችሁ አይደል? ለኩሳ መቅረዝ ሻማት ሊሆን ይችላል ፋኑስ ወይም ብቻ አገር ቤት አሁን አንዳንድ ገጠሩ አካባቢ እንደሚጠቀሙት አብርታ በየስርቻው ትፈልጋለች እስክታገኘው ድረስ ይላል። እግዚአብሔር ሰዎችን እስክናገኛቸው ድረስ እንድንፈልግ ሰዎች ያድርገን። አየት ታርጋል ተወቹ ወይ አንድ ከስልክ ደውላል ተወቹ ማለት ገባ ወደ ሰው ሲተረጎም ወይ ደግሞ እንደነ ለምን ወደ ጌታ ስመጣም ብሎ መተው አይደለም እስክታገኘው ድረስ ነው የሚለው። የማትፈልገው ማን መብራት አብርታ ጠርጋ የሚለው ብዙ ዋጋ መክፈልን ያሳያል። ሰውየው ቤት ድረስ መሄድ ሊሆን ይችላል ጋብዞ የሆነ ነገር መልካም በሚመስለው ግብዣ አይነት አቅርቦ ሊሆን ይችላል ብቻ ሰውየው ወይም ልጅቷን ለማግኘት ብዙ ጥረት ማድረግን ያሳያል። ሰዎች ከተፈልጉ ይገኛሉ እስቲ አሜን በሉ። ይሄን ነው የሚያሳየው እስክታገኘው ድረስ ይላል። በዚህ ነገር አንዳንድ ሰዎች ባለፈም ስነግራችሁ እንደነበረ ያስቀኑኛል። ይሄ የጨከኑ አሉ ወንጌል ማለት በቃ ሰውን በማሳደድ እና ጥሩ ተሰጦ ያላችሁ ሰዎች አሉ እንደው የልብ ሸክም ነው ይሄን ብንል ነው የሚሻለው። እና ያገኛሉ አንዲት ልጅ ነበረች ናዝሬት ይያለው ምንም ማትፈራ በቀየተም ቦታ ገብታ መናገር የምትችልች። እና አንድ ጊዜ አዲስ አበባ የአንድ ሚኒስትር እናት ሞት እናቱ ደግሞ ጴንጤ ነበር እና እዛ ቀብር ላይ ብዙ ሚኒስትሮች መጡ ማለት ነው። እንግዲህ ምንም ጥያቄ የለው የሚኒስትሩ እናት ነው የሞቱት ጴንጤ ስለሆነ አልቀብርም አይደለም እሱ መጥቷል። እቺ ልጅ ደግሞ እዛ ልጅ በቃ በአገር ሰላምም እንዲህ ይሉንታም ይዛችሁ ሆነች ታሸማቀቃችኋለች ከባጫር ምንም አትፈራ። ከዛ እንዳለ የተሰበሰቡበት ገባችላችሁ እና ኢየሱስ ክርስቶስ ያድናል ይሄንን እድል ስላገኙ ዛሬ ጌታን አመሰግናለሁ ብላ በደንብ አድርገን ክርስቲያኖች ምንም ሳትፈራ እና ሁሉ አንገታቸውን ያቀረቀሩ ማለት እዛ ጋር ያለው ሰው በቃ ተጨነቁ አማኙ ሁሉ ማለት እሷ ግን ያለባት ምርሻ ተወጣች። ማንንም ግን ያሰራ የገረፋት የለም ድርሻውን ተወጣ ሄደች። ምን ልነግራችሁ ነው አንዳንዴ ምን እንደምንፈራ ራስ በውሉ አይታወቅ። እንዴት መልካም ነገር የያዘ ሰው ይፈራል ሲያገርም ሰውን ከዘላለም ጥፋት ሊያድን የሚችል የከበረ ነገር የያዘ ሰው እንዴት ይፈራ አይገርም? ልትሰርቀው አይደል ገንዘብ ስጠይ ልትለው አይደል ልታጠፋበት አይደል ልትጨምርለት እኮ ግን ይፈራል። የሆነ ነገር ቀስ ይከለክለን እና ያለው ሪሌሽን ይበላሻል ምናም ብለን ስለ ስንቶ ግን ለጥፋት አሳልፈን ስንሰጣቸው ይታያል። እባካችሁ እድል ሲገኝ ግድ ጥንክርክር በማለት ድርሻ ከመወጣት አንፃር ብቻ ሳይሆን በፍቅር በትህትና ለሰዎች ማሳየት ተገቢ ነው። የያዝነው ወንጌል የፍቅር ወንጌል አቅም አለ። እኛ በእኛ ጥበብ ስለተጠቀመን ሳይሆን ራሱ የምንናገረው ቃል የእግዚአብሔርን ቃል ከሆነ ኃይል አለው። ብዙ ሰዎች ወደ እግዚአብሔር ነገር የመጡበትን አንዳንድ ሁኔታ ጠይቁ እስቲ ከሰዎች ጋር ሲነጋገሩ አንድ ቃል የነገረኝ ለሊቱን ሁሉ አላስተኛልኝ ብለው የመጡ ሰዎች አቃሉ።
ለሊቱ ሙሉ ሲመላለስብኝ እንቅልፍ ከለከለኝ። አይ የተናገረው አንድ በቅንነት ስስቃ መጽሐፍ ቅዱስ የቅንነት ቃል እንዴት ኃይለኛ ነው። ስስትንሽ ይቆቃሉ ብዙ እንደው ያጣቀሰ ዮሐንስ ማርቆስ ብሏል ቀለል ያለ ቃል ተናግሮ ግን ያንሰው እንቅልፍ ነስቶት ወደ እግዚአብሔር ሲያመጣው ታያለህ። እና እስክናገኛቸው ድረስ መፈለግ እንድንችል እግዚአብሔር ይርዳል። ይሄ ግን ቀደም እንዳልኩት ዋጋ ያስከፍላል። መብራት ይፈልጋል፣ መጥረግ ያስፈልጋል። በዚህ በድሪሙ ቋንቋ ነው መብራትና መፈለግ ለሰው አድርገን ብንወስደው የራሱ የሆነ ዋጋ መክፈልንና ስራን ይጠይቃል። እና ስታገኘው ግን ደስ ብሏት ጎረቤቶቿ እንደምትጠራና ጠፍቶ እንደነበረ እንደተገኘም እንደምትነግራቸው ይነግረናል። በመጨረሻ ከቁጥር 11 ጀምሮ ያለው ነው እንግዲህ ለዚህ ምሳሌ እንደ ማሰሪያ ተደርጎ ወደ ሰው አመጣው ማለት ነው። መጀመሪያ በበግ አረገው፣ ከዛ በሳንቲም አረገው ወይ በድሪም አረገውና መጨረሻ ላይ ግን በሰው አረገው። አሁን ይሄ ነው የሚፈልገው ዋና ማሰሪያው ማለት ነው። የበለጠ ትልቅ ሚኒንግፉል ሆኖ የቀረበው እሱ ነው። ይሄ እንግዲህ የሉቃስ ምዕራፍ 15 ከ11 ጀምሮ ያለው የጠፋው ልጅ ታሪክ በጣም የሚታወቅ ታሪክ። ድሮ ገና ሰንበት ትምህርት ሆነን ጀምሮ የምናቀው ታሪክ ነው። ግን የእግዚአብሔርን ፍቅርና ቸርነት የእግዚአብሔርን ሰፊ ልብ የሚያሳይ እና የባክስላይዲንግ አስከፊ ገጽታ የሚያሳይ መኮብለል ከእግዚአብሔር ቤት መሸሽ ያለው ጣጣ ማለት ይችላል ወይም የሚያስከፍለው ዋጋ ምን እንደሚመስል በዚህ ክፍል ላይ ቁልጭ ተደርጎ ተነግሯል። ስለ እንግዲህ ባክስላይድ ስለማድረግ በመጽሐፍ ቅዱስ ውስጥ ብዙ ሐሳቦች ተጽፈዋል። በተለይ በብሉይ ኪዳን እናስታውሰው ዮናስ ከእግዚአብሔር ፊት እንዴት ለመሸሽ እንደሞከረ ወይም ከተጠራለት ከእግዚአብሔር ፕሮግራም እንዴት ለማምለጥ ሲሞክር ታያላችሁ፣ የከፈለው ዋጋ ታያላችሁ። አንድ ጊዜ በእግዚአብሔር ቤት ውስጥ ሰው መስመር ውስጥ ከገባ በኋላ የራሱን ፕሮግራም ማስፈጸም አይችልም። ከባጭዋል እና ሁሉ ጊዜ የሚሻለው ቶሎ መስማማት ነው። ዮናስ አንድ ያላወቀው ነገር የእግዚአብሔር ሐሳብና የሱ አስተሳሰብ ፊት እንዲያደርግለት ፈልገ አይሆንም። ከባጭዋል እግዚአብሔርን ስትከተሉ የእግዚአብሔርን ሐሳብ ለማገልገል ፈቃደኛ መሆን ያስፈልጋል። በእናንተ አምሮ ልክ ተስተካከለ ማለት ተስተካከለ አሳመናችሁ ማላሳመናችሁ የእግዚአብሔርን ሐሳብ ጭክናችሁ ለመከተል የምትወስኑ ሰዎች መሆን መቻ አለባችሁ አለብን። አማራጭ ነው። እግዚአብሔር አንተን ወይም አንቺን ኮንቪንስ የማድረግ ግዴታ የለበትም። ገባር ሐሳቡን ነው የሚነግረው፣ እሱ የሚሰራውን የሚያውቅ አምላክ ነው። እርዳታ እኔና አንቺን ሊጠይቀን አይችልም። ወይ ደግሞ ሐሳብ አላ እስኪ ምን ትላለህ አንተስ ሊልህ አይችልም። እግዚአብሔር ከፈረል የሆነ ባለስልጣን አይደለም፣ የሆነ ሰውዬ አይደለም። ሰጀች ነው ጠይቅ ይነግርሃል። እሱ ስትከተል የሚነግርህን ለማድረግ ዝግጁ መሆን መቻል ነው ያለን። በጎቼ ድምጼን ይሰማሉ ይከተሉኛል ማለት ይሄ። እረኛው እየሄደ በዚህ በኩልና ሲል ባለፈ ጊዜ በዚህ በኩል የሆነ ነገር እንዲሆነናልና በዚህ ጋር እንሂድ ማለት አትችልም። እረኛው ካንተ ይልቅ ያውቃል። እረኛው ካንተ ይልቅ ኮንፊደንስ አለው። እረኛው ካንተ ይልቅ ሁሉ ነገር ነው። ስለዚህ አንተ ልታስተምረው አትችልም። በጎነ እረኛ ልታስተምረው አትችልም። ሩቅ ነው በሱ እንኳን ብናየው፣ ይሄኛው ደግሞ የበለጠ ሩቅ ነው። እና ዮናስን ታሪክ ሳስብ እግዚአብሔር ሂድና ለነነዌ ሕዝብ ስበካቸው፣ የምትሰብካቸው ስብከት ደግሞ አመፀኞች ስለሆናችሁ ልጠፉ ነው በላቸው ነው። ዮናስ ግን ወደ ተርሴስ ሊሄድ ይላል። ጆፓ ወይም ኢዮጴ ወደምትባለው አገር ገንዘብ ከፍሎ ሄደ። ይገርመኛል። ገንዘብ ከፍሎ ይኸው ያኛው አይ ቲንክ እንደዚህ ብዙ ክፍያ ያለው አይመስልም ከሁኔታው ስትረዱ ለመሄድ። ይሄኛው ግን በጣም ሩቅ፣ እንዳውም አንዳንድ ጽሑፎች ሳለ ሂድ ካለው ጌታ ሂድ ካለው መንገድ አራት እጥፍ ሩቅ ነው። አሁን ሊሄድ የተነሳው አራት እጥፍ
እና ወደ 250 ማይል ነው ምናምን ነው መጀመሪያ ሄደ የተባለው እሱ ግን ወደ 1000 ማይል ነው ሊሸሽ የተነሳው ማለት ነው። ሰው አይገርምም ያመጽ መንገድ ይቀልለው በትክክለኛው መንገድ ቅርብ ከመሄድ በአመጽ መንገድ ሩቅ መሄድ ነው የሚሻል። አንደኛ ገንዘብ ከፍሏል ይሄኛው እኮ ክፍያ እንደዚህ ተነከረ ነገር ላይ ኖሮ ይችላል ለምን ዋጋ ከፍሎ የሚልቃል ተጽፏል በዚህኛው። እና ጆፓ ማለት ቢዩቲ ማለት ነው የቃሉ ትርጉም ለማይሞክር ያለው እና ኢዮጴ ማለት ውብ ማለት ነው ወይም ቆንጆ ማለት ነው። እግዚአብሔር የሌለበት ቆንጆ ገባል እግዚአብሔር የሌለበት ቆንጆ አሳሳች ቆንጆ ማለት ነው ገባል። ስንት ቆንጆ ነገር ነው አርሊ አሳሳተን እግዚአብሔር የሌለበት። ብዙ ጊዜ ከእግዚአብሔር ፕሮግራም የሚያወጣው ቆንጆ እግዚአብሔር የሌለበት ቆንጆ ወይም ጥሩ እግዚአብሔር የሌለበት ጥሩ አያ አሁን አዳምና ሔዋን ነው ፍሬው እንዲበሉ ኢንቫይት ሲያረጋቸው የፍሬው ውበት እንዲያውት ነው ያረጋቸው አይደል እና ለአይን ያማረ ሚል ቃል ታያላችሁ አይደል ለጥበብ መልካም እንደሆነ አዩ ይላል ታሰ እዛ ጋር ነው ታርጌት ነገሩ የተመጣው እዛ ጋር ነው በቃ ውበት ያለው የሚስብ የሚያምር ነገር ስለሆነ አቅም እንደሌላቸው አቋም እሱም በደንብ ብቻ አሳምሮ ማሳየት ነው የሰይጣን አስ አንድ ነገር ነገር ሰይጣን በምንም ነገር ወደቅ ሞደቅ ነው ፈልክ ውበት ባለው ነገር ወደቅ በማያምር ነገር ወደቅ ብቻ በምንም ነገር ወደቅ ነው የሚፈልገው ገብቷል አይደል በቃ መሬት ላይ ወድቀ ማየት ነው የሚፈልገው። እና በጣም የሚገርመኝ አሳሳታቸው በሉ ሔዋን በልታ ያው አዳምንም እንዳሳተች ታቃላችሁ። እና ዮናስ ወደ ተርሲስ ሄደ ከዛ መርከብ ላይ እንደገና ተሳፈው ከኢዮጴ ወደ ተርሲስ ሊሄድ ሲል ነውጥ ውስጥ ገባ። አየ የገባው ምክንያቱም አንዴ ተከተልከው አገለግላለሁ ብለህ የተከተልከው ጌታ እሱ ስትከተለው እውነት ነው የመሰለው ማለት ነው አንተ እንደምትወላውል አያስብም እሱ በቃ ይሄ ታማኝ ባሪያዬ ነው ይሄድልኛል ብሎ ነው። እና ይሄ ሲለው እምቢ አለ። ለበረከት ምክንያት የተጠራው ሰውዬ ለነውጥ ምክንያት ሆነ። እና ስንት ንብረት አጠፋ እዛ ሄዶ ሰው በሰላም ስንት እንቁና የከበረ ነገር የሚጫንባት መርከብ እንደሆነች ይነገራል። እያነሱ ባህር ነው ይጨምሩ እንዳለ ያለ ንብረታቸው መጨረሻ ላይ እኔም ባህር ጣሉኝ ብሎ ዮናስ አሳ ነባሪ ሆድ ገባ። ያየውን ስቃይ አስብ ዘምራፍ ውስጥ ምናምን ስታይ እንዴት አይነት ስቃይ ውስጥ ሲጮታ ያው እግዚአብሔር አይደለም ግን ይሄን ያመጣበት የራሱ መንገድ ነው አለ የራሱ መንገድ። አንዳንዴ እኮ እግዚአብሔር የሚመስልን ነገር እግዚአብሔር እኮ አይደለም የራሳችን መንገድ ምሳሌ ላይ እንደዛ ይላል በመንገድ የመንገዳችሁን ፍሬ ታገኛላችሁ ይላል። ይሄ አሁን እሱ በስነ ስርዓት ወደ ነነዌ ብሄር ኖሮ ይሄ ነገር ነበር አልነበረም የራሱ የመረጠው ገንዘብ ከፍሎ የገባበት ጣጣ ነው ይሄን ያመጣ። መጨረሻ ላይ በአሳ ነባሪ ሆድ ሆኜ በሲኦል ሆኜ ንስሐ ገባ። እንደውም እግዚአብሔር ይስጠው ንስሐ መግባቱ ምድል አግኝቷል። ከዛ አሳ ነባሪው ተፋው አንድ ገረመኝ ነገር ተንገራችሁ አሳ ነባሪው ሲተፋው የተፋው የት እንደሆነ ታውቃለች ነነዌ ነው የተፋው። እና በመርከብ እምቢ ብሎ በአሳ ሄደ። አንዴ ከገባህ ገብተሃል ገባ አማራጭ የለም በመርከብ እምቢ ካልክ አሳ ነባሪ ተዘጋጅቶልን ቢሆን ትሄዳለህ ነው የሚባለው። እና ከዛ ቆሞ እዛ በስነ ስርዓት ሰበከ። ለምን መጀመሪያውን በስነ ስርዓት ሰበከሽ? ባክስላይዲንግ በጣም አስከፊውና በቅዱሳን ህይወት ከባድ ነው። ግን ሰዎች ለመውጣት ምክንያታቸው ምንድነው? ብዙ ጊዜ ባክስላይድ ለማድረግ ምክንያቱ ምንድነው ብላችሁ ስትሉ ሰይጣን እጅ ጠምዝዞ ባክስላይድ ሰዎችን አያስደርግም መብትም የለውም። ሁሉ ጊዜ የራሳቸውን ኢንተረስት የራሳቸውን ዲዛየር ይጠቀማል የሰውን የልብ ናፍቆት ይጠቀማል የሰውን የልብ መሻት ይጠቀማል ተኝተህ በሆነልኝ የምትለው ነገር ይጠቀማል አስመስሎ ቀብቶ እግዚአብሔር የሌለበትን ያቀርብላል። አንተ ደግሞ የተራርከው ስለሆነ ሄድ ተስተዋል በምንም ሪዝን ተሳስተው ወደቅ አመነህበት ወደቅ በምንም ሪዝን ወደቅ ነው የሚባለው። ይሄን ነገር አጥቷል በጣም ምፈራው ነገር ልንገር በእግዚአብሔር መንግስት ውስጥ
ተሳስተ ስለወደክ አይታዘንልህ። ይሄን ታውቃለህ? መጽሐፍ ቅዱስ ሮሜ ምዕራፍ 12 ቁጥር 1 ጀምሮ የእግዚአብሔር ሰው ሰውነታችሁ እግዚአብሔርን ደስ የሚያሰኝ ያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይለ የእግዚአብሔርን ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለውጡ እንጂ ይሄን አለም አትምሰሉ። አንድ ይገረመኝ ነገር አለ። ስለ እግዚአብሔር ፈቃድ ነው የሚያወራው ይክፍል። በጎነው ደስ የሚያሰኝ ነው ይላል። ብዙዎች የማያስተውሉት አንድ ነገር ተፈትኖ የሚታወቅ ነው። ፈትናችሁ ታውቁ ዘንድ ማለት የሚመስል ብዙ ይመጣል። ለይታ ፒክ የማድረግ ግዴታ አለብህ። ተሳስቼ ነው ፒክ ያረኩት ብትል ጉዳይህ ነው የምትባለው። ማን ተሳሳታለ? የመለየቱ ድርሻ ያንተው የኔ ነው። እግዚአብሔር ቃል አለ። መንፈስ ቅዱስ በውስጥህ አለ። ከከበደ ቅዱሳን ሰዎች ማማከር አለብህ። አገልግሎት በዙሪያህ አለ። እነኚህን ኮንፈርሜሽን ሁሉ በትክክል እግዚአብሔርን አሳምት ፈልቆ እነኚህን ሁሉ ልትሄድ ይገባል በስቴፕ ስቴት ይዟል። ነገሩ ውሸት እንደሆነ ታውቀዋል። በሰዓት ውስጥ ስታሳልፈው አርቲፊሻል እንደሆነ ይታወቃል። እና እኔም ይመስለኝ አንዳንዴ እንደዛ ስብ ያውቃሉ እንዴ ጌታ ሆይ ግልጽ አርጋ አንተ ካልነገርከኝ እኔ በምን አቃለሁ ምናም ቢያውቃሉ። ለካ ፈትኜ የማወቅ ግዴታ ምን ነው? አይ ፈትናችሁ ታውቁ ዘንድ ይላል። ግን ይሄን ለማወቅ ደግሞ ልባችሁ መታደስ መለወጥ አለበት ይላል። እሺ እንደምታውቁት ያዕቆብ ደግሞ ሲጽፍልን ምዕራፍ 1 ላይ ቁጥር 14 ማንንም ሲፈተን በእግዚአብሔር ፈተናለው አይበለም። ሰው በራሱ ምኞትና አረ ሲሳብና ሲታለል ይፈተናል። ሰው በራሱ ምኞት ሲሳብና ይሄ ነው። አይ ብዙ ጊዜ ተናግሮ አውቃለሁ። በተለይ ደህንነት አስተምር እናገራለሁ። ሰው በራሱ ምኞት ሲሳብ ይላል እና ሲታለል ሚልካል ታገኛለህ። አያው ሰይጣን አንተን የማሳሳት የማታለል አንተን በግድ የማረግ አይደለም መብቱ። የሚያሳስተህና የሚስብህ ነገር አስቀምጥልህ። የሚስብህ ታውቃለህ እንድትሄድ ልብህ እንዲነሳ ያረጋል። እንዲያታልልህ የሚያጭበረብር ነገር አስቀምጣል። የሚመስል ግን ያልሆነ ማለት ነው። ከዛ አንተ ሄደ ስትይዘው አገኘውት ብለህ አይደለም በኋላ ህይወትን አበላሽባል ማለት ነው። እና ለባክስላይዲንግ ትልቁ ነገር ይሄን በዚህ ልጅ ህይወት የምናየው ይሄን አባቱ ቤት ቁጭ ብሎ በውጪ ምናፍቀው ነገር አለ። ይሄ ነው ትልቁ ስተት። ገባችሁ? በአባታችሁ ቤት ቁጭ ብላችሁ በደጅ ምትናፍቁት ምንድነው? አንድ እንዲህም አለ ይላል ቁጥር 11 አንድ ሰው ሁለት ልጆች ነበሩ። አባት ከነርሱም ታናሹ አባቱ አባቴ ሆይ ገንዘብ የሚደርሰኝን ክፍል ስጠኝ አለ። ገንዘቡንም አካፈላቸው። ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዛም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመረ። በጣም የሚገርመኝ የዚህ ልጅ አባት ምን አይነት ጥሩ አባት እንደሆነ ማመን የሚያቀታችሁ ነው። አንደኛ ልጅ አባቱ ይያለ ድርሻ አካፍለኝ የሚባል ታሪክ የለም። መጽሐፍ ቅዱስም የሚለው ስለ ውርስ ማህላ ስለሚለው ነገር አንብባችኋል። ኑዛዜ የሚጸናው ሰው ዮሲሞት ነው ነው አይደል? የተናዘዘ ሰው ይያለ ኑዛዜ ይደረግልኝ አይባልም። ሲሞት ነው የሚፈጸመው። በህይወት ይያለ ኑዛዜ አይፈጸምም። ይሄ ልጅ አንደኛ ለአባቱ ምንድነው የሚለው? ብትሞት ይሻልሃል ነው የሚለው። ኢማጂን አይደል? እንደዛ ይያለው። ምክንያቱም አልሞት አልክ። ስለዚህ ካልሞት ከኔ ካሁን በቃ ስትሞት የሚሰጠኝን ይሰጠኝ ነው። ምን አይነት አስቸጋሪ ልጅ ወይም ትክክለኛ ባህሪ ያለው አይደል? አንዳንድ ጽሁፍሳነ አባትየው ደግሞ ትንሽ ሊያስረዳው ሞክሯል።
እኔ በህይወት ይያለው አይሆን አይ ካልፈጠኛል ልጁ ጠንክሮ ነው የተነሳው አባትየው ደግሞ አካፈለው አንድ ሶሳነብ እንደው ምን ይላል አባትየው አካፈለውና ልጁ ደግሞ ቆነገ ስለምት እደር ብሎ እንደገና ቤቱ አሳደረው ይያበላው ማለት ነው የሚደርሰኝ ክፍል ስጠኛል ይላል ከጥቂት ቀን በኋላ ልጁ ያን ገንዘብ ይዞ ሄደ ሄደና ቤቱ ሆኖ በደጅ ሲመኘው የነበረውን ነገር ሁሉ ለማድረግ ሞከረ አንዳንድ ሰዎች በጌታ ቤት ያድጉና ወይም ስለ ዓለማዊው ላይፍ ብዙ አያውቁ እና በውስጣቸው ሳያስቡት አንዳንዴ የሚንጸባረቅ ነገር አለ እንደው ብሆንና ትንሽ አይቸው ፈንት ምንም የለም ያጓጓ እነቱን ነጋገር ከተባለ እግዚአብሔር ከከለከለ ስለማይጠቅም ነው እስቲ አሜን በሉ እግዚአብሔር አይሆንም ካለ እኛን ከለከለው ምን ይጠቀማል አባታ አይደል ግን ጥሩ ስላልሆነ ነው በቃ አይሆንም ያለው ጥሩ ቢሆን ኖሮ እሱ ማይጠይቀንም እቤት ውስጥ ነበር ይሰጠናል ግን ይኸው አንድ ነገር ልንገራችሁ ሰይጣን ከእግዚአብሔር ቤት ለመውጣት የዳዱ ሰዎችን በክብር ይቀበላል። ገባችሁ? ግን በክብር አያስቀጥልም እንጂ በክብር ይቀበላል። ዙፋን አዘጋጅቶ ሰረገላ አዘጋጅቶ ይቀበላል። በተራ ነገር ሳይሆን ይው የከፈተ ጥግ በሚባለው በምድር ትልልቅ ስፍራ በሚባለው አይነት ክብር ግብዣ ያዘጋጃል። ዘላቂ አይደለም እንጂ እንደሱ ይቀበላል። መጨረሻ ላይ ግን ያበላሽዋል አንዴ ነግራቸዋለሁ አይደል አንድ ልጅ በመሳሌ የተነገረ ሲኦል መጎብኘት አለብኝ ብሎ ሄደ አሉ አንድ ወጣት እና መንግስተ ሰማያት እንደሄደ ሲያይ ዘጋጸሎት ነው አምልኮ ነው እና እሱም ደግሞ ብዙም እዚህ በአለማዊ ላይ ሲኖር መጨረሻ አካባቢ ንስሐ ገብቶ ሄደ ልጅ ነው እና ሲያየው ብዙ ማልተመቸውም ያ የመንግስተ ሰማያቱ ላይፍ አሉ እንግዲህ ምሳሌ ነው ብያይለው ከዛ ሲኦል መጎብኘት ፈልጋለሁ አለ ምንም ችግር የለም መጎብኘት ይቻላል አንተ እሺ ብሎ ሄደ እና ያው ለመዝጊያው ያ ነው አንኳክተ ግባ አሉታል ከዛ ሄደና በሩን መታ ሲያረግ በጣም የሚያማምሩ አጭር ቀሚስ ያደረጉ ምናልባት ሴቶች መጡና በሩን ከፈቱለት ደነገጣ የናግባሉ ሲሄድ ዘገ ጭፈራ ነው ዘገ በቃ መዝናኛ የሚያምር ቦታ ነው ይው ይያሉታል በጣም በቃ እንዴ እናንተ እዚህ ነው አው እዚህ ነን ያ አይ በቃ እኔ እዛ ብዙ ማልተመቸኝም በቃ ልምጣ ተቀልያ አለ ትችላለ በቃ ባግን ፓካር ገምና ምን እዛ ደከማ አንተ ድሮም አለ ቦታ ነው ና አሉታል ከዛ በቃ ጨርሶ ከዛ ተሰናብቶ መጣ በሩን ባስ ያረክ ሲከፍቱ ተቋቁሩ ለጥም ሰዋል ጎትተው አስገቡትና እንዴ ተሳስቼ ነው ስራጭ አልተሳሳትኩም ያኛው ቪዚተር የሚጎበኙ እና ታቀለላው ሲመጡ እዚህ ነው የሚመጣው ያኛው ጎብኚዎች የሚገቡበት ነው ብለው ከዛ ቀጥታ ወደ ሳት ውስጥ አስገብተው መቀጥቀጥ ጀመሩታል ሰይጣን ለቪዚተርስ አለው መጀመሪያ ገባልን ባይት የሚያረግበት የሚንከባከብበት ቦታ አለው እሱ ግን የቪዚተር ነው ጠቅላላ ስትሄድ እንደሱ አይደለም ይቀየራል እና የሆነ ወጣምሻ የሚያካክሉ እንትን ነው ሲቀበል ይጣብቀዋል ማለት ነው እና ይሄ የጠፋው ልጅ እንደዛ ነው የሆነው ሲወጣ ምናልባትም በቃ የመኳንንት ልጆች የመሳፍንት ልጆች በቃ ቸርስ እያሉ ትልልቅ ቦታ ወይኔ ይሄን የመሰለ ላይፍ እስከዛሬ ሳላይ ጥያል ጓደኛ በጓደኛ ሆኖ በነገራችን ላይ ያለም ጓደኝነት ያለ ኪስ ላይ ልክ ኪስ እየቀነሰ ሲመጣ እነሱ እየቀነሱ ነው ኪስ ሲጣፋ ይጣፋል እና ራስን ብቻ ሜዳ ላይ ነው የምታገኝ በኋላ በቃ ሲጨፍር ከሴቶች ጋር እንደፈለገ ሲሆን ሲበራ ሲጠጣ ከረመል መጨረሻ ላይ ሲያይ ሰው የለም አብሮት ገዘቡ ባዱ ሲሆን እነሱም ጠፉ ደምርቆ ሄዷል ከዚህ ከተቀደሰችው ምድር አይ እግዚአብሔር ከሚመለክበት ምድር ርቆ ሄዶ አሳማውን በስነ ስርዓት የሚረባበት ሀገር ነው ሄደ
አለ እዛ ሀገሩ ላይ ቋሳማ እንኳን ማርባት አይደለም በጣም ክልክል እሩቅ ስለሄደ በቀላሉ እንኳን ለመመለስ ከባድ ወደ ሆነበት ስፍራ ሰይጣን አምሮና ደንዝዞት ምርጫው ትክክል አልነበረ ይው የብዙ ሰው የህይወት ውድቀት ምክንያት ምርጫው የዛሬ ምርጫው ነው ለነገ ስህተት የዳረገው እንጂ እግዚአብሔር አይደለም አንዳንድ ሰው የተበላሸ ነገር ውስጥ ገብቶ ጌታ ይላል ጌታ አይደለም ከመንገድ ስለወጣሽ ወይስ ስለወጣ ነው የገጠመ ነው አሁን እሱን እግዚአብሔር ላይ መደፍደፍ አይቻል ይሄ የጠፋው ማይዳል ራሱ ነው ተለምኖም ቢብሎ ነው ይሄ አሁን እዛ አሳማ ጠባቂ ሲሆን በማያማራል በኋላ ሁሉ ነገር ጠፋበት ጨለመበት ለካ እንደፈለገ እየተገባ የሚወጣው ምሳ ራት እየተባለ የሚበላው ቤት ሲኮኑ ለካ ደጅ ለካ እንደዛ ይቻል እና የት ጋ ሄዶ ምሳ ይበል የት ጋ ሄዶ ራት ይበል ያለው እንኳን አገር ምናልባትም ቋንቋቸው እንኳን በትክክል ማያቀበት አገር ነው ሄዶ ራሱን ለክፉ ነገር አሳልፎ ሰጥቷል እስራኤል እንደዚህ ተሳስቶ ነበር ኤርሚያስ ምዕራፍ 2 ቁጥር 12 እና 13 ላይ ኤርሚያስ ምዕራፍ 2 ቁጥር 12 እና 13 ላይ እግዚአብሔር እስራኤልን እንዲያላት ህዝቤ አለ ለማይረባ ነገር ክብሩን ለወጠ አለ ሁለቱም ክፉ ነገሮች መርጠዋል እኔን የህይወት ውሃው ምንጭ ተተውኛል ውሃ ይዙ ዘንድ የማይችሉት ሌሎች ጉርጓዶች ለራሳቸው ቆፍረዋል ይላል አዩ አየ ምንድነው እግዚአብሔር የሚለው አቁም ክብራቸው ነው እንደው እኔ ክብራቸው በሌላ ነገር ለወጡኝ ነው እኔ ቅቤ በዘይት ለወጡ ምናም ይባል ብቻ የሆነ ተረት ነበር አገር ቤት ምንድነው አንዳንድ ጊዜ የተሻለው በሌላ በማይሆን ነገር የሚለውጡበት ጊዜ አለ የከበረ እነሱ ጋር ያለው ነገር የከበረ እንደሆነ አለማወቅ ነው አንገልግራችሁ እናንተ ጋር ያለው ነገር ውድ ነው የከበረ አሜን በሉ እስቲ በአለም የለም ነገስታት ጋር የለም እግዚአብሔርን እስካላወቁ ምሁራን ጋር የለም ታቃላችሁ አርታሞች ጋር የለም ውድ ነገር እኮ ነው ያሉኛ በአለም ላይ ትልልቅ አርታሞች በሉ ሂዱና ጠይቋቸው የህይወት ትርጉም ሲነግሯችሁ ለናንተ ያስቀጣው ለመሰለ የከበረ ነገር ገብቷችሁ ነው ትልልቅ ባለ ስልጣኖች ባለም ላይ ጥጉ ላይ ያሉ የሚባሉ ሰዎች ስለህይወት ትርጉም በጠይቋቸው ታፍራላችሁ ስለነሱ እኛ ጋር የከበረ ነገር አለ እና በተራ ነገር ክብራችሁን እንዳትለውጡ እግዚአብሔርን የሚያስከፍላችሁ ነገር መጠንቀቅ ያስፈልጋል ሰይጣን የሚያዘጋጀው የራሱ የሆነ ነገር አለ ሌላው ይሄ የጠፋው ልጅ በዚህ ውስጥ የሰራው ትልቅ ስህተት እግዚአብሔርን ትቶ ሌላ ምርጫ ከመወሰዱ ጋር እግዚአብሔር የሰጠውን ሞገስ እግዚአብሔር የሰጠውን የከበረ ነገር ለዓለም ሄዶ አዋለ። ሕዝቅኤል 16 ብዙ ጊዜ የምንናገረው ምዕራፍ 16 ቁጥር 14 የተዋረደ ህይወት ውስጥ የገባው እግዚአብሔር ክብር ስላስቀመጠ ባንቺ ላይ ካኖርኩት ክብር የተነሳ ውበትሽ ፍጹም ነበርና ዝናሽ በመድሩ ወጣ አላት እስራኤል ሲያገኛት እኮ በደን ተለውሰሽ ወድቀሽ አይቼሽ አንስቼ አጠብኩሽና ጨው ቀባሁሽ በህይወት ኑሪ አልኩሽ አላት ውበት አደረኩብሽ አሳመርኩሽ ከዛ በዙሪያሽ ያሉ ነገስታት አዩና እንዴት ታምራለች ሲሉ ሄደሽ ከክትክታ ዛፍ ስርና ከተበላሽ ነገር በታች ሄደሽ ተጋደምሽ እኔ ባሳመርኩሽ ትላንት እኮ በደም ተለውሰሽ ወድቀሽ ሳለሽ ዞር ብለው አላዩሽም ነበር እኔ የሰጠውሽን ውበት አንቺ ግን ለተራ ለውዳቂ ነገር ተጠቀምሽ ነው ማለት እግዚአብሔር ይርዳ አሜን አንደ ገልንገራ አማይ ሰጥቶም እህቶች ወንድሞች አንዳንዴ የማትጠብቋቸው መቼም ሰው ብዙ ጊዜ የራስ የሚለው ነገር አለ አይደል በአለምም እንደው መንፈሳዊ ቤትም ሆኖ ሰዎች ይመጥነኛል አይመጥነኝም የሚሉት ነገር አለ አይደል ወይም ደግሞ ከኔ ጋር እንሄዳለን አንሄድም በሚል ቋንቋ አንዳንዴ ከናንተ ጋር ሊሄድ የማይችል በምንም ሁኔታ ከናንተ በጣም እጅግ ከፍ ያለ
ቦታ ላይ አለ ብላችሁ የምትገምቱት ሰው ወደ እናንተ ሊመጣ ይችላል። ከኔ ጋር ናችሁ? ከኔ ይልቅ የከበረ ሰው ሊያገኝ ይችላል። ወይም ከኔ ይልቅ የከበረ ሰው ልታገኝ ትችላል የምትሏት ወይም የምትሉት ሰው ለእናንተ ሲሽቆጠቆጥ ታውታላችሁ። ሄዳችሁ ራሳችሁን በመስተዋት ብታዩ ያው እናንተው ናችሁ። ግን የእግዚአብሔር ሞገስ በእናንተ ላይ ስለተቀመጠ ሰይጣን እሱን ሊያስጠላችሁ ነው እንጂ እናንተ ወዶ አይደለም። ገብታችኋል? ወጥመድ ነው ማለት ነው። አይቼ ስለማቅ ነው። በጣም አገር ቤት በጣም እቲ በቃ የሆነ ሰው አስቸገረኝ ብሎ አንዳንዴ ይመጣው ያማክሩናል። ምንድን ነው ሲባል ያ ህንፃ እሱ ነው፣ መኪና እሱ ነው፣ በቃ ላግባሽ፣ ይሄ ሁሉ ላንቺ ነው፣ በቃ በስምሽ ላርገው ይለኛል። ግን ከሷይ በስጋ ከታየ ከሷይ የተሻሉ በአለም ሞልተዋል። ለምን ገባ? ህንፃንም ያለ ነገር መኪናዎችንም ያከለ ነገር በስሟም ያስደርግላት ለምን? እሷ ገመን ተገኝቶ ነው አይደል? ህንፃ አስመዝግቦላት ሲሆን ሊያስገባት ገባር። የተጣበቀው ሰው ወሳኝ ነው። አብረን ተቆራኘው ሰው ህይወትን ይወስነዋል እንዴ? እንዴ ያው በትዳር ከባር ነው። አብረ ነው ገባ እስር የምትደረገው። ተዛ የሞተ ነገር ጋር ታስረህ እንዴት ትሆናለህ? ከባር ነው እንዴ? ገባር ነው። አሁን ሁለት ሰው የተጣብቀው ተወለዱ ምናምን ስለላላችሁ እና አምጣው እንጂ አንደኛው ሲቢሞት ወይም ሲሞት ምን ነው የሚሆነው? አይ አስባችሁ ታውቃ አይከብድም? ምን ታረጋለህ እንዴ? መጽሐፍ ቅዱስ ደግሞ አማኝ ካልሆነ ሙታን ነው የሚለው አይደል እንዴ? በዚህ ላይ ደግሞ አማን ያለው ነው። አንዱ ለምንድን ነው እኛ እኮ ወደን አይደለም ወገኖቼ ዓለማዊ አታግቡ ምንላችሁ አለ። እና ለምን መሰላችሁ? አማችየው ጉብኝት ይመጣል። አይ ያንተ መንፈሳዊ አባት እግዚአብሔር፣ የሱ መንፈሳዊ አባት ሰይጣን። በኋላ አማች ደግሞ አይምጣ ይባል ቤታቸው ነው ይመጣል። እና የሱ ያንተ አማች ሲመጡ እሳቸውን ተስተናግዳለህ ማለት ነው ቤት ውስጥ። እና ዘመን እንዴት እንደሚበላሽ አሰው። እሺ እና የጠፋው ልጅ በሰይጣን ጥበብ ተያዘ። እግዚአብሔር ከዚህ ያድነን። ሰይጣን ሁሉ ጊዜ መረብ አለው፣ ግን መጨረሻው ለማዋረድ። ይሄ ልጅ ተመልከተው፣ አሳማ ጠባቂ ሆና በቤታቸው እንኳን አሳማ የሚጠብቅ ሰው የለም፣ ከብት የሚጠብቅ ነው ያለው። ደግሞ የዚህ ልጅ አባት ጨዋ እንደሆነ ያወቅሁት ምን እንደሆነ ታውቃለህ? ልጁ እዛ ጫካ ውስጥ ሲመሰክርለት እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው አለ ይላል። አይ እንጀራ የሚደፉ አሽከሮች ነው ያሉት ይሄ ሰው። ምን አይነት ጨዋ አስተዳዳሪ መሰለ። እግዚአብሔር በጊዜያችሁ አስተዳዳሪ ካረጋችሁ በማንም ላይ ግፍ አትሱ። እስቲ አሜን በሉ። ለቀቅ በሉ። ባሰፋችሁ ቁጥር እግዚአብሔር ያሰፋላችኋል። እና ልጁ ሲያየው ለካ ላይፍ እቤቴ ሆኜ ያላየሁትን አየዋል። አባትየው ግን አንድ የወደድኩለትን ነገር ልንገራችሁ። አባትየው ታልሄድኩ ብለው ታስቸገሩ፣ ሂድና ተምረህና ብሎ የሚለቅ አባት ነው። ገባ? በጣም አስቸግረህ ተው ልጄ፣ ደጅ ጥሩ አይደለም ሲል ደግሞ ሰው ታውቃለህ፣ አንዴ ከተነሳሳ አይሰማም። መሄድ አለብኝ ብለካ ሂድ እሺ ብሎ ይፈቅድልሃል። ፈቃዱ ሆኖ አይደለም ግን ተምረህ ና። እኔንም ሁሌ እዚህ አበሳ ከምታበላኝ አንዴ ተምረህ ከመጣ ሾር ብለህ ትገዛለህ። ከዛ በኋላ ብሎ ገዛ። ይሄ ልጅ ሄደ እና ስራ እንኳን አልመረጥም፣ አሳማ ጠባቂነት ተቀጠረ። አሳማ ጠባቂነት መቀጠሩ ብቻ አይደለም፣ ምግብ ሲያምረው ጨካኞች ናቸው የገጠሙት፣ ምግብ እንኳን የማይሰጡ አሳማዎቹ ከሚበሉት አሰር ሊበላ ተመኘ ይላል። እሱንም ግን የሚሰጠው አላገኘም ነው የሚለው። እንዴት ታች ድረስ እንደወረደ ይሁን ይጨነቅ ጀመር ይላል። እግዚአብሔር ይርዳን። ሊጠግብ ይመኝ ነበር ይላል፣ የሚሰጠው አልነበረም። አቤት ሰይጣን አዋራጅ ነው። ይኸውላችሁ ሁልጊዜ ሲጀምር ቅድም እንዳልኳችሁ ክብር በሚመስል ይጀምራል። እንደማትወጡ ከተረጋገጠ በኋላ ወደ ቦታው ያመጣችኋል። በደንብ አርጎ እንዳውም ለእግዚአብሔር ሕዝብ እግዚአብሔርን ላወቁ ሰዎች ሰይጣን በእጥፍ ነው የሚበቀላቸው። ምክንያቱም ቢያንስ አንድ ቀን በኢየሱስ ስም ብለውታል።
እና ሲያገኛቸው በጥፍ ይበቀላቸው ወደ ኋላ መመለስ ክፉ ነው። ሁላችን ይሄን የጠፋው ልጅ ምን መስልነን? ኤፌሶን ምዕራፍ 2 ቁጥር 1 ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነሱም በዚያ ዓለም እንደማይታዘዙ ልጆች እነሱ ለሚገዛው መንፈስ አለቃ እንደሆኑ ባየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሱ ነበር ይላል። ሰይጣን አለቃችሁ ነበር፣ ሙታን ነበራችሁ፣ ገዢያችሁ እሱ ነበር። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመለሳችኋል። እግዚአብሔር ይባርክ። ከሰይጣን መንግስት ያስመለጠን ጌታ ነው። ወገኖች እንዳይመስላችሁ ይሄ ልጅ ምድረ በዳ ሲንከራተት ጠባቂ የለው። አባቱ ያለው ሩቅ አገር የሚበላው አጣ፣ ከበረከት ራቀ፣ እግዚአብሔርን ጥሎ ሄዶ ነው። መጨረሻ ግን ወደ ልቡ ተመለሰ ይላል። እግዚአብሔር ብዙዎቹ ወደ ልባቸው ይመልሳቸው። ይሄ ነው የሚያስፈልገው። ቁጥር 17 ላይ ወደ ልቡን ተመልሶ እንዲህ ያለ እንጀራም ይተርፋቸው አባቴ ሞያተኞች ስንት ናቸው? እኔ ግን በዚህ በራብ ጠፋለሁ። ተነስቼም ወደ አባቴ ሄዳለሁና አባቴ ሆይ በሰማይና በፊት በደሉ ወደፊትም ልጅህ ልባል አይገባኝም ከሞያተኞች እንዳንዱ አድርገኝ እለዋለሁ ይላል። አያሁን ሁልጊዜ ንስሐ የሚጀምረው ከአስተሳሰብ ነው። ንስሐ የሚጀምረው በልብ ነው። አይ አሁን ቁጭ ብሎ አሰበ። ብዙ ጊዜ ምንድነው የተቀየረ ህይወት የሚጀምረው ከተቀየረ አስተሳሰብ ነው የሚባለው። እና ቁጭ ብሎ ወደ ልቡ ተመለሰ ይላል። እንዴ አለ እኔ ለምን ነው በዚህ በረሃብ የምሞተው? አባቴ ጋር አሽከሮቻችን ምግብ ሲደፉ አቃለሁ። በርግጥ አሁን ሄጄ ልጅ ነኝ የማለት መብት የለኝም፣ ተካፍዬ ወጥቻለሁ። ግን እነኛ እዛ ቤት የነበሩ አሽከሮች ሁሉ የኛ ዘመዶች አሉ፣ ከተለያየ ቦታ መጥተው ተቀጥረዋል። እኔ ሄጄ ቀጠረኝ ብሎ አባቴም ቢለኝ ሄጄ እዛ ልቀጠር እንጀራ ቢያንስ ተርፎ ይልኖራል። እና በድያለሁ እለዋለሁ አለ። መጀመሪያ በሰማይና በአንተ ፊት እግዚአብሔርን ማሳዝኛለሁ፣ አንተንም በድያለሁ። አሁን ግን የምፈልገው ይቅር በለኝ፣ እንደ አንዱ አሽከርህ አድርገኝ እለዋለሁ አለ። ለካ ምን አይነት አባት ነው አባትየው! ቀንና ማታ አንድ ከረጅም ጊዜ በፊት ያየሁት ፊልም ነበረ በዚህ ዙሪያ የተሰራ። አባትየው ለሊት ተነስቶ ደጅ ደጅ ነው የሚያው። አይ ልጄ አውሬ በልቶት ይሆን ምን ሆኖ ይሆን? አይ ልጄ እያለ ሁሌ የሚጠብቀው። እና ልጁ ልክ ዞሮ መመለስ ሲጀምር እንዲህ ይላል ቁጥራያ፣ ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦ አንገቱን አቀፈውና ሳመው ይላል። በጣም የሚገርመኝ ልጁ አንድ እርምጃ አቅጣጫውን አስተካክሎ መራመድ ሲጀምር አባትየው መሮጥ ጀመረ። መጀመሪያም በናፍቆት እየጠበቀው ነበር። አሳልፎ መቶ በመቶ ሰጥቶት አልነበረም፣ ተምሮ እንዲመለስ ነው። ሲመጣ አሁን ልጁ ተስተካክሎ ነው የመጣው። አንዳንዴ መቼም ሰዎች እንዲህ አይነት ላይፍ ውስጥ ገብተው መማር አለባቸው ብለን አናምንም። ግን እንዲህ አይነት ላይፍ ውስጥ ገብተው የሚማሩ ሰዎች የትኛውም ቴዎሎጂ ስኩል ከተመረቁ ይልቅ የተማሩ ሰዎች ይሆናሉ። አይቻለሁ እኔ በጣም ብዙ ሰው በህይወት የተማረ ሰው በምንም ከተማረ ሰው ይበልጣል። በቃ ምንም ሰው አያስፈልገውም፣ እውቀት አያስፈልገውም። ሌላ ራሱ የተማረው እንደውም ለሌሎች ካውንስለር ማድረግ እነሱን ነው በደንብ አድርገው ያሳያል። አባትየው እየሮጠ ሄደ ይላል። አቀፈው እንደውም ሳመው የሚለው በሌሎች ትርጉሞች ደጋግሞ ሳመው ነው የሚለው። ደጋግሞ ሳመው እያገላበጠው እስኪ አፍር ድረስ ይላል። ምን አይነት አባት ነው? ልጁ ግን ያለውን ቃል አረሳምና በሰማይና በአንተ ፊት በደልኩ አለ፣ ወደፊትም ልጅ ልባል አይገባኝም አለ። አባትየው ወሬውንም አላስጨረሰውም። እኔ መመለስህን ነው የምፈልገው፣ ገባችኋል? እሺ ከዛስ ምናምን አላለው። ወደ ባሪያዎቹ ነው ንግግር የጀመረው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡ። ጫማውን ሁሉ አስጥለውታል። ስጡ፣ የሰባውን ፍሪዳ አምጡለት፣ እረዱለት፣ እንብላም ደስ ይበልን። ይህ ልጅ የሞቶ ነበር፣ ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስም ይላቸው ጀመር ይላል።
እግዚአብሔር የጠፉ ሰዎች ሲመለሱ ደስ ይለዋል። በውጪ ምንም መልካም ነገር እንደሌለ እግዚአብሔር ያውቃል። ሰይጣን ግን ሁሉ ጊዜ በደጅ ያላየሽው ያላየኸው ነገር አለ ብሎ በውሸት ሰዎችን ሲያጭበረብር ይታያል። ዝግጅት ተዘጋጀ። ልብስ ተለበሰ። በቃ ልጅ ነህ እስካሁን። እንደውም የከበረ በአገር ሰላም ያለበሰው ሁሉ እንደዚህ አይታችኋል። ፋክስ ላይ ዳርገው ቆይተው የመጡ ሰዎች አንዳንዴ በኃይለኛ እግዚአብሔር ጸጋ ተገልጠው አይታችኋል። ይሄ ማለት ሲመለሱ እግዚአብሔር በክብር ነው የሚቀበለው። አይጥልም ወይ ደግሞ ያን ያረካትን እያንዳንዷን አስተፋሃለሁ አይል። እግዚአብሔር ቸር አምላክ ነው። በአዲስ እና ታላቁ ልጁ መጣ ይላል። በነገራችን ላይ ታላቁ ልጁ ጻፍትና ፈሪሳውያን ምሳሌ ተደርገው ነው የተሰሩት። በዚህ ክፍል ትንሹ ልጁ ደግሞ እኛ ነን የጠፍተን የነበር ነው። እና ታላቁ ልጅ ከርሻ መጣ። አስበው ለአባቱ እየሰራ ነው። ሲመጣ ወደ ቤት በቀረበ ጊዜ ይላል የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹን አንዱን ጠርቶ ይህ ምንድን ነው አለው ይላል ብሎ ጠየቀ። እርሱም ወንድምህ መጥቶዋልና በደህና ስላገኘው አባትህ የሰባውን ፍሪዳ አርድለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃል፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኝም። ነገር ግን በገንዘብህ ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለ። እርሱ ግን ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ያው ስለሆነ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐ እንድናደርግ ይገባናል አለው ይላል። ይሁን በቤቱ የሚኖር ታላቅ ልጅ የአባቱን ልብ የማያውቅ ሀገር የአባቱን ልብ የማያውቅ የሚያገለግለውን ጌታ ልብ የማያውቅ አየህ። እነኚህ ፈሪሳውያን እግዚአብሔር ሰዎችን እንዲያድን እንደሚፈልግ አያውቁም፣ ወይም የሰዎች መዳን እንደሚያስደስተው አያውቁ። እነሱ ሰዎች ለጥፋት የተዘጋጁ እንደሆኑ የሚያስቡ ናቸው። እግዚአብሔር ግን ሰዎች ሲመለሱ ደስ የሚለው ነው። እና ልጁ ደግሞ አዘነ፣ ራሱን ማወዳደር ጀመረ። እንደ እኔ በቤት እየኖርኩ ይሄ አልተደረገልኝም፣ ይሄ ግን ጠፍቶ ንብረትን አጥፍቶ ለመጣ ሰው እንዴት ነው እንዲህ አይነት እንክብካቤ? እንዲህ አይነት አቀባበል ምንድን ነው? ድል አድርጎ እንደመጣ ሰው ጠፍቶ ስለመጣ ሲለው፣ ተው ልጄ፣ እኔ ያለኝ በሙሉ ያንተ ነው። ይሄ ግን ጠፍቶ የነበረ ሞቶ የነበረ በህይወት ሲመጣ ደስ እንዴት አይልህም? ማለት ወገኖቼ፣ በጠፉ ሰዎች እኛም ደስ እንድንሰኝ እንደዚህ እንደ ታላቅ ወንድሙ አግባብ ባለሆነ መንገድ ሰዎችን የምንመለከት እንዳንሆን እግዚአብሔር ይርዳል። አንዳንዴ ቅድ ባለፈው ምስል ነበር የእግዚአብሔር ምሕረት ሳያልቅ እኛ ምሕረት የምንጨርስበት ጊዜ አለ። የእግዚአብሔር የምሕረት በር ሳይዘግ እኛ ልንዘጋ የምንነሳበት ጊዜ አለ። ይሄ ስህተት ነው፣ የአምላካችንን ልብ ካለማወቅ ነው። እና ሰዎችን ከጠፉበት የምንመልስ እንድንሆን እግዚአብሔር ይርዳል።